መላኩ? አምስት ጥያቄ እንጠይቃለን። ለምቶ ብር ተሸላሚ ትሆናለህ አምስቱም ከመለስክ። የመጀመሪያው ጥያቄ የሚሆነው ጠቅላይ ሚኒስትር ዶክተር አብይ አህመድ የአባታቸው ስም ማን ነው? አብይ አህመድ የአባታቸው ስም አህመድ። መቼም ጥያቄ የማይጠይቀን ግን መልስ ይመልስ ፈጣሪ። አንደኛው የመጀመሪያውን ጥያቄ መልሳል፣ የሁለተኛውን ጥያቄ ግን ስታል። ስለዚህ ቃል እኔ ኑሮ ሁሴን እባላለሁ። አህመድ ሰይድ። አምስት ጥያቄዎች ጠይቃችኋለሁ። አምስቱም ጥያቄዎች ከመልሳችሁ የመቶ ብር ተሸላሚ ትሆናላችሁ። የመጀመሪያው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ የአባት ስም ማን ነው? እሱ አህመድ አሊ። የመጀመሪያው አግኝታችሁታል። ስምንት ሰዎች በአስር ሰዓት ውስጥ ግንብ ገንብተው ጨረሱ። አራት ሰዎች በስንት ሰዓት ይጨርሳሉ? በአምስት። አሪፍ ነው፣ ሞክር። ሌላ በሁለት ሰዓት ተኩል ሞክር። ሌላ በሶስት ሰዓት? በሶስት ሰዓት አይደለም። ስሜ ተዋረክ ይባላል። እሺ አምስት ጥያቄዎችን እንጠይቃለን። አምስቱንም ከመልስ ከመቶ ብር ተሸላሚ ትሆናለህ። የመጀመሪያው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ የአባት ስም ማን ነው? አሊ። አሊ ዶክተር አብይ አሊ አብይ አሊ ይባላል። ዶክተር አብይ አሊ ዶክተር አህመድ አህመድ ነው፣ ይቅርታ። ስምንት ሰዎች በአስር ሰዓት ውስጥ ግንብ ገንብተው ጨረሱ። አራት ሰዎች በስንት ሰዓት ይጨርሳሉ? አላውቅም። ሞክር። ቀላለሁ። አላውቀውም። ግንበኛ ስለ ግንበኛ ሙያው ስለሌለኝ አምስት ጥያቄዎች ጠይቃችኋለሁ። አምስቱም ከመልሳችሁ የመቶ ብር ተሸላሚ ትሆናላችሁ። የመጀመሪያው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ የአባት ስም ማን ነው? አሊ። ትክክል መልሶ። ስምንት ሰዎች በአስር ሰዓት ውስጥ ግንብ ገንብተው ጨረሱ። አራት ሰዎች በስንት ሰዓት ውስጥ ይጨርሳሉ? ስምንት ሰዎች በአስር ሰዓት? ስምንት ሰው በአስር ሰው ከሆነ አራቱ ደግሞ በአምስት ሰዓት ማለት ነው። አራቱ በአምስት ሰዓት። ሞክር በለ። አራቱ በአምስት ሰዓት። አላቀም። ስምንቱ ሰዎች ግንቡን ገንብተውታል። ጨርሷል ብያቸዋለሁ። አመሰግናለሁ። እሺ ስላላየ ነው አንተ ሲሰሩ ማካፈል ነው ነው ያደረኩታ። ምክንያቱም ስምንት ሰው ስለሆነ አራቱ ከሆኑ ግማሹን ነበር ያልኩት። እሺ እናመሰግናለን። ዲናጅ ይባላል። እሺ አምስት ጥያቄዎችን እንጠይቃለን። አምስቱን ከመልስ ከመቶ ብር ተሸላሚ ትሆናለህ። የመጀመሪያው ጥያቄ ስምንት ሰዎች በአስር ሰዓት ውስጥ ግንብ ገንብተው ከጨረሱ አራት ሰዎች በስንት ሰዓት ይጨርሳሉ? አራት ሰዎች አምስት ሰዎች ስንት ሰዎች በግንብ ከጨረሱ ናቸው? ስምንት ሰዎች አራት ሰዎች አምስት ሰዎች ስንት ሰዎች በግንብ ከጨረሱ ናቸው? ስምንት ሰዎች በሰባት ሰዓት። የመጀመሪያውን ጥያቄ አላገኘኸውም። ስለነበረ ቆይታ እናመሰግናለን። የመጀመሪያው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ የአባታቸው ስም ማን ነው? አህመድ ነው። መቼም ጥያቄ የማይጠይቅ ነገር ግን ሁል ጊዜ መልስ ይሰጠናል። እሱ ህይወት ነው፣ ላይፍ። ሌላ ሞክር እስቲ። መቼም ጥያቄ የማይጠይቅ ነገር ግን ሁል ጊዜ መልስ ይሰጠናል። ዝምታ አይደለም። የመጀመሪያውን ጥያቄ አግኝተሃል፣ የሁለተኛውን ጥያቄ ግን አላገኘኸውም። ተመስገን ኖረም ይባላሉ። አምስት ጥያቄዎች እንጠይቃለን። አምስቱንም ከመለስ ከመቶ ብር ተሸላሚ ትሆናለህ። የመጀመሪያው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ የአባት ስም ማን ነው? የአባት ስም አሊ አህመድ ይባላል። ዶክተር አብይ አህመድ ይባላል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአባት ስም ማን ነው? አህመድ። እሺ መቼም ጥያቄ የማይጠይቅ ነገር ግን ሁል ጊዜ መልስ ይሰጠናል። መቼም ጥያቄ የማይጠይቅ ነገር ግን ሁል ጊዜ መልስ ይሰጠናል። መቼም ጥያቄ የማይጠይቅ መልስ ይሰጠናል። ፈጣሪ ነው። እኔ ፈጣሪ ነው የሚለው እሱ መልሷል። አንተስ? ህመም አልተመለሰም እንዳት እኔ ምን ይሻላል? አምስት ጥያቄዎችን እንጠይቃለን። አምስቱንም ጥያቄዎች ከመለስክ
100 ብር ተሸላሚ ትሆናለህ። እሺ። የመጀመሪያው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ ያባታቸው ስም ማን ነው? አባታቸው አብይ አህመድ ይባላል። የመጀመሪያው መልሳቅ ቀጣዩን አራት ከመልስ 100 ብር ተሸላሚ ትሆናለህ ማለት ነው። የሁለተኛው ጥያቄ ደግሞ መቼም ጥያቄ የማይጠይቅ ነገር ግን ሁሉ ጊዜ መልስ ይሰጣናል። ምን እስክድገም ይለኝ? መቼም ጥያቄ የማይጠይቅ ነገር ግን ሁሉ ጊዜ መልስ ይሰጣናል ምንድነው? ያው በትምህርት እንደው ምናልባት ስላልተማርሽ ወይንም ጥያቄ እንደሆነ ማለት ይሰር ስላልተማር። እሺ እሺ፣ አምስት ጥያቄዎችን ጠይቅሻለሁ። አምስቱን ጥያቄዎች ከመልስ 100 ብር ተሸላሚ ትሆኛለሽ። የመጀመሪያው ጥያቄ ልክ ዝናብ ሲዘንብ የሚነሳ ነገር። ዝናብ ሲዘንብ የሚነሳ ነገር ዝናብ ሲዘንብ ያው ጤዞች ምናምን። ሌላው ሞክሪ። ሌላ ደግሞ ቆሻሾች ምናምን ይሽታሉ ኳስ ይነካቸው። አሪፍ ሙከራ። ሌላው ሌላ ደግሞ ያው አቦሮች ምናምን ያው ያረጥባቸዋል። አልመለሽም። የመጀመሪያውን ጥያቄ ሰላም፣ እንዴት ነህ? አለሁልሽ። አምስት ጥያቄዎችን እጠይቃለሁ። አምስቱንም ከመለስ 100 ብር ተሸላሚ ትሆናለህ። እሺ፣ የመጀመሪያው ጥያቄ ልክ ዝናብ ሲዘንብ የሚነሳ ነገር። ካፍ አዋራ። አሪፍ ሙከራ። ሞክር። ዝናብ ሲዘንብ የሚነሳ ነገር ጣሪያ አዋራ ነው የሚማቀ። ዝናብ ሲዘንብ የሚነሳ ነገር አዋራ ነው። ከመሬት ላይ አዋራ ካፌው ያዋራላል ይነሳ። መልሱን አላገኘኸውም። ስምንት ሰዎች በአስር ሰዓት ውስጥ ግንብ ገንብተው ጨረሱ። ግንብ ገንብተው አራት ሰዎች በስንት ሰዓት ይጨርሳሉ? ስምንት ሰዎች ጥያቄ እንድገሚ። ስምንት ሰዎች በአስር ሰዓት ውስጥ ግንብ ገንብተው ጨረሱ። አራት ሰዎች በስንት ሰዓት ይጨርሳሉ? ስምንት ሰዎች በአስር ሰዓት ውስጥ ግንብ አንዴ ድገሚል። ስምንት ሰዎች በአስር ሰዓት ውስጥ ግንብ ገንብተው ጨረሱ። አራት ሰዎች በስንት ሰዓት ውስጥ ይጨርሳሉ? በ20 ሰዓት ውስጥ። ሌላም ሞክር። ስምንት ሰዎች በአስር ሰዓት ውስጥ ከጨረሱ አራት ሰዎች ስለሚያንሱ በ20 ሰዓት ነው የሚጨርሱት። አይደለም፣ መልሱ ኦልሬዲ ተገንብቷል። መጀመሪያ እኮ ጨረሱ ነው ያልኩህ። ለማ እባላለሁ። አምስት ጥያቄዎች ጠይቃችኋለሁ። አምስቱንም ከመለሳችሁ 100 ብር ተሸላሚ ትሆናላችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአባት ስም ማን ነው? ዶክተር አህመድ አሊ። ዶክተር አብይ አህመድ አሊ ናቸው። አብይ አህመድ አሊ አህመድ ነው አባቱ። ሁለታችሁም መልሳችሁታል። ሁለተኛው ጥያቄ ደግሞ መቼም ጥያቄ የማይጠይቅ ነገር ግን ሁሉ ጊዜ መልስ የሚሰጠን ነገር ምንድን ነው? ጥያቄ የማይጠይቅ ሁሉ ጊዜ መልስ የሚሰጥ ገደል ማሚቴ። ገደል ማሚቴ ነው። ፈጣሪያችን ነው። እግዚአብሔር ነው መልስ የሚሰጠው። ፍቅሪ ገደል ማሚቴ ነው የሚሰጠው። ገደል ማሚቴ ነው ግን ሪል ነው፣ እውነት ነው። ምን አለ የገደል ማሚቴ ነው መልስ የሚሰጠው እንጂ ጥያቄ ግን አይጠይቀንም። አንቺ የምትናገሪውን ብቻ ሪስፖንድ ያደርጋል። ሞክሪ። ቀላል ነው። የጥያቄ ምልክት ነው። እሺ።